ሰላም እንዴት ናችሁ? በቀላሉ ነኝ ከማርዘነብ ስቱዲዮ። ዛሬ ይዤላችሁ የመጣሁት እንዴት ቪዲዮ ኤዲት እናደርጋለን። ፕሮፌሽናል ቪዲዮ ኤዲቲንግ ለመስራት የግድ አዶቢን መጠቀም ሳይጠበቅብን ወይም ደግሞ በተለይ ዩቲዩብ ለምንሰራ ሰዎች የተሻለ የቪዲዮ ሳይዝ የሚኖረውና የተሻለ ኳሊቲ የተሻለ ለአሰራርም ቀላል የሆነ ቪዲዮ ኤዲተር ዛሬ ይዤላችሁ መጥቻለሁ ማለት ነው። ይህ እንግዲህ የዚህን ሶፍትዌር ሞቫቪ ይባላል። ሞቫቪ ኤዲተር ፕላስ ወይም ደግሞ ፕሮ ቨርዥን ነው። እዚህ ጋር እንደምታዩት እኔ ኦልሬዲ ዳውንሎድ አድርጌዋለሁ። የዚህን ቪዲዮ ዲስክሪፕሽን የዚህን ቪዲዮ ሊንክ እንግዲህ ከዲስክሪፕሽን ቦክስ በቴሌግራም ቻናሌ አስቀምጥላችኋለሁ። የቴሌግራም ቻናሌን ከዚህ ዲስክሪፕሽን ማግኘት ትችላላችሁ። ስለዚህ ከዛ ከቴሌግራም ቻናሌ ላይ ዳውንሎድ አድርጋችሁ ወይም ደግሞ ሊንኩን ኮፒ አድርጋችሁ ከዛ ማውረድ ትችላላችሁ ማለት ነው። ይህ እንግዲህ በጣም ቀላል የሆነ ላጠቃቀም ምቹ የሆነ ፕላስ ወይም ደግሞ ፕሮ ቨርዥን ነው። እንግዲህ በብር የሚወርድ ሶፍትዌር ነው ማለት ነው። ዳውንሎድ ካደረጋችሁት በኋላ ልክ እንደዚህ ነው የምታገኙት። ሞቫቪ ቪዲዮ ኤዲተር ፕላስ ነው። ስለዚህ ይህን ኤክስትራክት እናደርገዋለን። ራይት ክሊክ እናደርግና ኤክስትራክት ሂር እንለዋለን እዚህ ጋር። ከዛ ፓስወርድ እዚህ ጋር ሲጠይቀን ከዛ በፊት ምን አድርገን ቼክ ማድረግ እንችላለን። ፓስወርዱን ለማየት እዚህ ጋር ዳብል ክሊክ ስናደርግበት እንደዚህ ይታየናል። ይሄ ግን ኤክስትራክት ማድረግ አንችልም። ስለዚህ እዚች ጋር እንደምታዩት www.startcrack.com የሚል የዌብሳይት አለ። እዚህ ጋር ፓስወርድ ይላል እዚህ ጋር ተቀምጦልናል ማለት ነው። ስለዚህ ይሄንን በማስገባት ኤክስትራክት ማድረግ እንችላለን ማለት ነው። ስለዚህ ምን አድርገዋለሁ? ራይት ክሊክ አድርጋለሁ። ከዛ ኤክስትራክት ሂር www.startcrack.com ያው እንግዲህ ኤክስትራክት ሆነልኝ ማለት ነው። ስለዚህ እንግዲህ እዚህ ጋር ክራክ ይላል። ሁለት ፋይሎች አሉ። እነዚህ ሁለቱ ፋይሎች አሉ። እነዚህን አይደለም የምናደርጋቸው ይሄኛውን ነው። እዚህ ጋር ዴስክቶፕ ላይ ስላደረኩት ነው። ይሄ እንግዲህ 64 ሜጋባይት ላይ ሳይዙ ይሄንኛውን ዳብል ክሊክ አደርገዋለሁ። እኔ እንግዲህ ኦልሬዲ ከዚህ በፊት ኢንስቶል አድርጌዋለሁ። ስለዚህ ድጋሚ ኢንስቶል ማድረግ አይጠበቅብኝም። ስለዚህ ይሄንን አጣፋዋለሁኝ ማለት ነው። ስለዚህ እናንተ ይሄንን ስቴፑን እንትን ካላችሁ በኋላ ኢንስቶል ታደርጉታላችሁ። ኢንስቶል አድርጋችሁ ከጨረሳችሁ በኋላ ዴስክቶፕ አይከን ልክ ይላጥፈው ዴስክቶፕ አይከን እዚህ ጋር እንደምታዩ ልክ እንደዚህ ይመጣላችኋል። እንግዲህ ልክ ኢንስቶል እንዳደረጋችሁት አክቲቬሽን ኪ ወይም ደግሞ አፕግሬድ አድርጉት ነው የሚላችሁ። ስለዚህ ይችን እዚች ጋር ቪዲዮ ሞቫቪ ቪዲዮ ኤዲተር ፕላስ ሾርት ከቷ ናት። ይቺ ኢንስቶል አድርገን ከጨረስን በኋላ ይመጣልናል ማለት ነው። ይችን ራይት ክሊክ እናድርግና ኦፕን ፋይል ሎኬሽን እንለዋለን። ይሄ እንግዲህ እዚህ ውስጥ ፋይሉ ያለበት ወይም ደግሞ ኤዲተሩ እዚህ ውስጥ ነው ያለው ማለት ነው። ሙሉ ፋይሉ የሞቫቪ ቪዲዮ ኤዲተር ፕላስ 2020 ነው። ይሄ የሱ ሙሉ ካች ፋይሉ ነው ማለት ነው። ስለዚህ አክቲቬሽን ኪ እንዳይጠይቀን ምን እናደርጋለን? እዚህ ጋር ክራክ የሚለው ጋር ፎልደር ኤክስትራክት ያደረግነው ፎልደር ክራክ የሚል ፎልደር ይፈጥርልናል። ከዛ እዚህ ውስጥ ስንገባ ሁለት ፋይሎች እናገኛለን። ቪዲዮ ካፕቸርና ቪዲዮ ኤዲተር ባሉ እነዚህ ሁለቱን ኮፒ እናደርጋቸዋለን። ኮፒ ካደረግን በኋላ እዚህ ጋር ሄደን ፔስት ማድረግ ብቻ ነው። ፔስት እናደርጋቸዋለን። ሪፕሌስ ልን የስ እንበለው። ምክንያቱም በትራያል ቨርዥን የተቀመጡ ተመሳሳይ ፋይሎች ናቸው። ሪፕሌስ ስንለው ቀጥታ እነዚህን እዛው ያስቀምጥልናል ማለት ነው። ከዚህ በኋላ እንግዲህ መጠቀም እንችላለን ማለት ነው። አሁን እንግዲህ እኔ ይሄንን እከፍተዋለሁ። ዳብል ክሊክ አድርጌ ያው እንግዲህ ከፈተልኝ። ልክ እንደዚህ ይመጣል። ኤክስፓየርድ ምናምን ይላል። ይሄ እንግዲህ ያው ብዙ ቀን ስለተጠቀሙት ነው። ብናጠፈው ምንም ችግር የለውም። እነዛን ፋይሎች ግን ካላስቀምጣችሁ እንደዚህ እንትን ሊልብን ይችላል ማለት ነው። ስለዚህ ኦልሬዲ እንግዲህ ፕላስ ቨርዥኑ እየተጠቀም ነው ማለት ነው። እዚህ ጋር እንግዲህ ያው ይታያል ሞቫቪ ቪዲዮ ኤዲተር ፕላስ ነው።
ከዛ ፋይል ኢምፖርት ይላል እዚህ ጋር ከታች እንግዲህ እነዚህ ፊልተር አሉ እንዲሁም ደግሞ እነዚህ ትራንዚሽኖች አሉ ቴክስት እዚህ ጋር የቴክስት ቴምፕሌቶች አሉ በጣም ብዙ አሉ እንግዲህ እነሱን ዛሬ እንደ ሃይላይት ነው የምናየው እዚህ ጋር ኢሞጂ አሉ ደግሞ ኢሜጆች ስቲከሮች አሉ እዚህ ጋር ደግሞ ሲቲንግ አለ ስለዚህ በእነዚህ እንግዲህ የምንፈልገውን ፋይል የምንፈልገውን አይነት ኤዲቲንግ መስራት እንችላለን ማለት ነው ስለዚህ ቀለል ያለ አንድ ቪዲዮ ኤዲቲንግ ሁሉንም ጠቅለል ያደረገ ባጭሩ አሳያችሁና እንግዲህ እንጨርሳለን ማለት ነው እንግዲህ እዚህ በማብራራው ላይ ቀጣይ አሁን በማሳያችሁ ላይ ያልገባችሁ ነገር ካለ ከቪዲዮ ዲስክሪፕሽን ብትጽፉልኝ እኔ እንግዲህ ለመመለስ ሞክራለሁ ጥያቄው በዛ ያለ ከሆነ ደግሞ ቪዲዮም ላዘጋጅላችሁ ይችላል ማለት ነው ስለዚህ እንደዚህ ካደረግን በኋላ አድ ፋይልስ እንለዋለን ለምሳሌ ቪዲዮ የራሳችን ቪዲዮ የሰራ ነው ቪዲዮ ሊኖረን ይችላል ኦኬ ለምሳሌ ይሄ እንግዲህ የራሴ ቪዲዮ ነው ይሄን ራሱን ክሊክ ላድርገው ኦፕን አልኩት ልክ እዚህ ጋር መጣልኝ እዚህ ፋይል ኢምፖርት ቪዲዮ ሚዲያ ቢን ስንለው አሁን ያመጣሁትን ፋይል ያሳየኛል ማለት ነው ልክ ይሄንን ድራግ አድርገን ልክ እዚህ ጋር ስንለቀው እዚህ ጋር ይመጣልናል ወይም ደግሞ ይሄን ራሱን ክሊክ ብናደርገው አንዴ ከዚህ ጋር እንግዲህ እንደምታዩት እንደዚህ ያመጣልናል ማለት ነው በነገራችን ላይ ይሄን ቪዲዮ በሞቫቪ የተሰራ ቪዲዮ ነው ኢንትሮ ማለት ነው እንደዚህ መስራት ትችላላችሁ ስለዚህ ልክ እንደዚህ ካደረግነው በኋላ ለምሳሌ መቁረጥ ስንፈልግ በመንፈልገው ልክ ወደዚህ ኮተት እናድርጋታለን ይችን በመንፈልገው ቦታ ላይ ስንደርስ እዚህ ጋር የመቀስ ምልክት አለች ክሊክ ስናደርገው ይቆርጥልናል ማለት ነው በጣም መለጠጥ ከፈለግን ደግሞ እዚህ ጋር ስንፈልግ በጣም ባጭሩ ያሳየናል ከዛ ደግሞ መለጠጥ ከፈለግን እዚህ ጋር ዙም ኢን የምትለዋን ደጋግመን እንነካታለን እስከፈለግነው ድረስ በጣም ባጭር መቁረጥ የምንፈልገው ካለ ልክ እንደዚህ ይቆርጥልናል ማለት ነው እንደዚህ አድርገን ለምሳሌ እዚህ ጋር ስፈልግ ከት አደርገዋለሁ ይሄንኛውን ደግሞ ሳይዙን ቀነስ ማድረግ ከፈለግ ክሮፕ አደርገዋለሁ ክሮፕ አድርግና ልክ እንደዚህ ማስተካከል እንችላለን ያው ቀረብ አደረኩት ማለት ነው ክሮፕ ኤንድ ሮቴት እዚህ ጋር ያለው ሹ ማለት ነው ኦቨርሌይ የሚለውን ደግሞ በላይ ከላዩ ላይ የምንጨምረው ነው እሱ እንግዲህ እናያለን ሌላ እንግዲህ ቴክስቶች እንዴት ነው የምንጨምረው ቴክስቶችን እዚህ ጋር ታይትልስ የሚል አለ ታይትልስ ከዛ ልክ እነዚህ ሁሉ እንግዲህ ቴምፕሌቶች ናቸው የቴክስት የምንጨምርባቸው ቴምፕሌቶች ናቸው ኦል እዚህ ጋር ኦል የምትለውን ክሊክ ብናደርጋት በጣም ብዙ አይነት አሉ ለምሳሌ እዚህ ጋር እንደምታዩት ይሄኛው አለ ለምሳሌ ይሄኛው ማየት ከፈለግን ያው ልክ እንደዚህ አይነት ይሰጠናል እዚህ ጋር እነዚህ ያሉ ለምሳሌ እስቲ ይሄኛው አሁን ይሄን ኤዲት ለማድረግ ምንድነው ክሊክ አድርገን ድራግ እናድርግና እዚህ ጋር ቁጭ እናደርገዋለን በመንፈልገው ላይ ወደዚህ ከፈለግን ጎተት ማድረግ እንችላለን ልክ እንደዚህ ካመጣ ነው በኋላ እዚህ ቪዲዮ ላይ ለምሳሌ ይሄ ነጭ ስለሆነ ትንሽ ወደ ኋላ ለበለው እሺ ከዛ ልክ ይሄን ራሱን ክሊክ አደረኩት ከዛ እዚህ ጽሁፎች ጋር ደብል ክሊክ ሳደርግበት ጽሁፉን ኤዲት ማድረግ ጀምራለሁ ማለት ነው ይሄን ዳብል ክሊክ ስናድርገው ያጠፋልናል ለምሳሌ ዌልካም ለበለው ይሄን እንግዲህ ኤዲት እንደዚህ ያደረጋችሁ እንደፈለጋችሁ ከስተማይዝ ማድረግ ትችላላችሁ እዚህ ላይ ሲሆንም ደግሞ ዳብል ክሊክ ታደርጉታላችሁ ይሄንን